መረጃዎችን ተከታትለን በውጭ ዘገባዎች ከኔ ጋር ዳግም እንገናኝ። እንስተልኝ ተመልካቾች ከአዲስ አበባ ከሚገኘው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። ኢትዮጵያ በመስራቅ አፍሪካ በዲጂታል ኢኮኖሚ መሪ ለመሆን ጥሩ አቋም ላይ ነች ሲሉ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናገሩ። ስትራቴጂካዊ ማሻሻያዎችን በመተግበር የዲጂታል መሳሪያዎችን ተደራሽነት ለማሻሻል ኢትዮጵያ ከዚህ በፊት ታይቶ በማይታወቅ የኢኮኖሚና ማህበራዊ ልማት እድሎችን ከፍታለች ሲሉም ገልጸዋል። የኢትዮጵያ ዲጂታል ኢኮኖሚ ዓለም አቀፍ ኮንፈረንስ በአዲስ አበባ ተካሂዷል። ሳሙኤል ኪሮስ ተከታትሎታል። የኢትዮጵያ ዲጂታል ኢኮኖሚ እንደ አውሮፓውያን አቆጣጠር በ2028 ከ1.3 ትሪሊዮን ብር በላይ ለጠቅላላ የሀገር ውስጥ ምርት GDP አስተዋጽኦ ሊያደርግ እንደሚችል ተገልጿል። ድራይቪንግ ዲጂታል ትራንስፎርሜሽን ኦፍ ዘ ኢኮኖሚ ኢን ኢትዮጵያ የተባለውና በመድረኩ ይፋ የሆነው ሪፖርት የቴሌኮም ማሻሻያና የሞባይል ቴክኖሎጂ ኢንቨስትመንቶች እንደሚበረታቱ አመልክቷል። በግብርና በማኑፋክቸሪንግና በህዝብ አገልግሎቶች ላይ ከፍተኛ ትኩረት ይደረጋል ተብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የኢትዮጵያ ዲጂታል ኢኮኖሚ ለአፍሪካ ሀገራት ተምሳሌት የሚሆንና መንግስትም ከፍተኛ ትኩረት ሰጥቶ እየሰራ መሆኑን ገልጿል። ኢትዮጵያ 25 ብለን የቀረጽነው ስትራቴጂ አለ። ይህንንም ተግባራዊ ያደረግን መሆናችን ለአህጉራችንም ለዓለምም በዚህ ሪፖርት አማካኝነት ግልጽ የሆነ ሪፖርት ያለንና ደግሞ እንደዚሁም አክሽን እየወሰድን መሆናችንን የሚገልጽ ሪፖርት የወጣበት ነው ማለት ነው። ስለዚህ አጠቃላይ በሪፖርቱ ሲገለጽ እንደነበረው የሰብሳሃራ ሄድ ሚስ አንጀላ ስትናገር እንደሰማችሁት በሪፖርቱ ኢትዮጵያ ለሌሎች አፍሪካ ሀገራትም ጭምር በጣም ጥሩ ተምሳሌት እንደሆነች በዲጂታል ትራንስፎርሜሽኑ መንግስት እየወሰዳቸው ያለው ኢኒሼቲቭ ውጤታማ መሆኑና በፍሬም እየተገለጸ ያለ መሆኑን ያዩበት ነው ማለት ነው። የኢትዮጵያ ሀገር በቀል ኢኮኖሚ እድገት ፕሮግራም የሆነው የኢትዮጵያ ቴሌኮም ማሻሻያ በጽርፉ ለሚስተዋለው ምርታ ትልቅ አስተዋጽኦ ከማበርከቱ ባሻገር የከፍተኛ ትምህርት ተቋማት መምህራን አቅም ለማጎልበት እየተሰራ መሆኑን በትምህርት ሚኒስቴር የአይሲቲና ዲጂታል ስራ አስፈጻሚ ዶክተር ዘላለም አሰፋ ገልጿል። በከፍተኛ ትምህርት ተቋም በርካታ የአቅም ግንባታ ስራዎችን እየሰራን ነው። የዩኒቨርሲቲ መምህራኖችን በሙሉ በዲጂታል ሊትሬሲ ክህሎት ሰርቲፋይድ እንዲሆኑ ለመማር ማስተማር የሚጠቅማቸውን ሶ እንደ ሴክተር ሁለት አይነት ኃላፊነት ነው ያለብን። አንደኛው እንደ አገር የዲጂታል ክህሎት ልክ ማንበብ መጻፍ የሚችል ትውልድ ማፍራት እንደሚባለው ዲጂታሊ ሊትሬት የሆነ ሲቲዝን ከታች ጀምሮ የዲጂታል ክህሎት ያለው ማድረግ ነው። ከዛ ደግሞ በሴክተሮቹ በትምህርት ሴክተሩ ይሄን ዲጂታል ሊትሬሲ የሚደግፍ ለማድረግ ነው። ዲጂታል ኢትዮጵያን ኦን ለማድረግ ከፍተኛ ስራ እየተሰራ ነው ያሉት ዋና ስራ አስፈጻሚዋ የመንግስት ተቋማት በዲጂታል በመታገዛቸው ውጤታማ ሆኗል ብለዋል። ዲጂታል ኢትዮጵያን እውን በማድረግ ላይ ነን እንላለን አይደለም? ይሄ ምን ያህል መሬት ወርዶ ብዙ ሴክተሮችን እያገዘ እየለወጠ እንዳለም የታየበት በርካታ የመንግስት አገልግሎቶች በዲጂታል የታገዙበት በተለይ በባለፈው 3 አመት የወሰድነው ከሞባይል መኒ ጋር ተያይዞ የወሰድነው ኢኒሼቲቭ እርምጃ ዛሬ ከ50 ሚሊዮን በላይ የሞባይል መኒ ተጠቃሚዎች ያሉበትና የፋይናንስ አገልግሎትን አካታች ተደራሽ እንደዚሁም ያደረገበት ነው ማለት ነው። የኢትዮጵያ ዲጂታል ኢኮኖሚ ቀጣይ አመታት ከ1 ሚሊዮን በላይ አዳዲስ ስራዎች እንደሚፈጠሩና ለመንግስት ተጨማሪ 57 ቢሊዮን ታክስ ገቢ ያስገኛል ተብሎ ይጠበቃልም ተብሏል። በ2017 ዓመተ ምህረት ከ1.5 ሚሊዮን በላይ የአዲስ አበባ ነዋሪዎችን የማህበረሰብ አቀፍ የጤና መድህን ተጠቃሚ ለማድረግ እየተሰራ ነው ሲል የአዲስ አበባ ጤና ቢሮ ገለጸ። የአባልነት ምዝገባውም ከጥቅምት 1 ቀን 2017 ዓመተ ምህረት ጀምሮ በሁሉም የከተማዋ ጤና ጣቢያዎች እየተካሄደ መሆኑንም ዳይሬክተሩ ገልጸዋል። ራሄል ደምሰው ተጨማሪ አላት። የአዲስ አበባ ከተማ አስተዳደር ጤና ቢሮ የማህበረሰብ አቀፍ የጤና መድን በ2017 ዓመተ ምህረት በዝቅተኛ የኑሮ ደረጃ ላይ የሚገኙ ነባርና አዳዲስ አባሎችን የጤና መድን አገልግሎት ተጠቃሚ ለማድረግ ከጥቅምት 1 እስከ ህዳር 30 በሁሉም ክፍለ ከተሞች በሚገኙ ጤና ጣቢያዎች ምዝገባ ማካሄድ ጀምረዋል። የዘንድሮ የማህበረሰብ አቀፍ የጤና መድን የአባልነት ምዝገባ ምን እንደሚመስልም የአዲስ አበባ ከተማ አስተዳደር ጤና ቢሮ የማህበረሰብ አቀፍ የጤና መድን ዳይሬክተር አቶ ኢብራሂም ተካ አብራርተዋል። የመጀመሪያው ነገር የሰው ኃይሉን የማብቃት ስራ ነው የተሰራው። የሰው ኃይሉ በየደረጃው የሚገኙ በክፍለ ከተማ፣ በከተማ እንዲሁም በጤና ጣቢያ ደረጃ ያለ የማህበረሰብ አቀፍ የጤና መድን ባለሙያዎች
ትሬኒንጎችን እንዲወስዱ የተደረገበት ሁኔታ ነው ያለው። የህዝብ አደረጃጀቶች አሉ። እነዚህን የህዝብ አደረጃጀቶችም ጭምር የተለያዩ የግንዛቤ ማስጨበጫ ስራዎች የተሰራበት ሁኔታ ነው ያለው። ምዝገባ የሚካሄደው ጤና ጣቢያ ላይ ስለሆነ በጤና ጣቢያ ደረጃ ትሬኒንጎችን የተሰጠበት ሁኔታ ነው ያለው። ይሄ ታሳቢ ተደርጎ በ2017 ላይ ወደ 1.5 ሚሊዮን እና ከዛ በላይ የ1.3 10% አካባቢ የሚሆን በዚህ ስርዓት ውስጥ ያልተካተቱ የህብረተሰብ ክፍሎችን ተካተው የጤና አገልግሎት እንዲያገኙ እቅድ የተያዘበት ሁኔታ ነው ያለው። አባላቱ ህመም በሚያጋጥማቸው ጊዜ ለህክምና የሚያወጡትን ወጪ መንግስት የሚሸፍን መሆኑን የገለጹት አቶ ኢብራሂም በመንግስት የጤና ተቋማት የማይገኙ መድኃኒቶችንም ለማግኘት የሚረዳቸው ስርዓት እንደሆነም ገልጸዋል። አዲስ አባላቶች ወደ ስርዓቱ በሚመጡበት ሰዓት 1500 ብር እና 200 ብር የመመዝገቢያ ይከፍላሉ። ነባር አባላቶች ደግሞ የአዲስ ስራ ስለሆነ የሚሰሩት 1500 ብር ክፍያ ይከፍላሉ። ይሄን ክፍያ ሲከፍሉ ፌደራል ሆስፒታሎች የሚወጣን ወጭ በሙሉ የሚሸፍነው ከተማ አስተዳደሩ ነው። ከማህበረሰቡ በሚዋጣው ሳይሆን ማህበረሰቡ በአዲስ አበባ በሚገኙ ሆስፒታሎችና በጤና ጣቢያዎች የጤና አገልግሎት የሚሸፈንበት ሁኔታ ነው ያለው። ከዛ ውጭ ያለውን ግን በመንግስት እየተሸፈነ የሚሄድበት ሁኔታ ነው ያለው። ሁሉንም አገልግሎቶች መንግስት የማያቀርባቸው አገልግሎቶች ሊኖሩ ይችላሉ፣ እጥረቶች ሊፈጠሩ ይችላሉ። እነሱን ታሳቢ ተደርጎ አሁን ባለው ሁኔታ የመድኃኒት አገልግሎት ክፍተቶች ስላሉ በመንግስት ጤና ተቋማቶች ያልተገኙ መድኃኒቶችን በከነማ ፋርማሲ አገልግሎት እንዲያገኙ እየተደረገ ያለበት ሁኔታ ነው ያለው። ዳይሬክተሩ የአዳዲስ አባላት የምዝገባ ሂደቱ የተሳለጠ እንዲሆን በሁሉም ጤና ጣቢያዎች የሰለጠኑ መረጃ ሰጪ ሰራተኞች በስራ ላይ መሆናቸውን በመግለጽ ሁሉም የአገልግሎቱ ተጠቃሚ እንዲሆኑ በተሰጠው ጊዜ ምዝገባውን እንዲፈጽሙ መልእክት አስተላልፈዋል። ሁሉም የህብረተሰብ ክፍል ከጥቅምት 1 እስከ ህዳር 30 ባለው የጊዜ ገደብ ውስጥ የማህበረሰብ አቀፍ የጤና መድን አባል እንዲሆን በዛ አጋጣሚ ጥሪያችንን እናስተላልፋለን። የምዝገባ ቦታዎቹን በተመለከተ በሁሉም በሚቀርባቸው ጤና ጣቢያዎች ከጧት 2 ሰዓት እስከ 12 ሰዓት ምሽት 12 ሰዓት ባለው ጊዜ ውስጥ በየጤና ጣቢያዎቻችን የምዝገባ ሂደቱ ይካሄዳል። ምዝገባው የሚካሄድበት ሰዓት ቀድም የተገለጸውን የመዋጮ መጠን ይዘው ባንኮችም እዛ ስላሉ ለባንክ ሰራተኞች ገንዘባቸውን ገቢ አድርገው የጤና መድን እድሳት እዛው እንደሚደረግላቸው ታሳቢ አድርገው መሄድ እንዳለባቸው ይህንንም ግንዛቤ ውስጥ እንዲይዙ ነው። የቤተሰብም የራሳቸውን ፎቶግራፍም በሚጠየቁበት ሰዓት አስፈላጊውን መረጃ ይዘው የጤና መድን አባል እንዲሆኑ ጥሪያችንን እናቀርባለን። በደብረ ብርሃን ከተማ በቆዳና ሌጦ ዘርፍ ያለውን የመዋለ ንዋይ ፍሰት ለማሳደግ በትኩረት እንደሚሰራ የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ገለጸ። በቆዳ ውጤቶች ዘርፍ በግንባታ ሂደት ላይ 3 ፋብሪካዎች መኖራቸውን የገለጸው መምሪያው በዚህ ዓመት ተጨማሪ 5 ፕሮጀክቶችን ለመቀበል ማቀዱንም አስታውቋል። ወንዲፍራ ዘውዴ ዝርዝር አለው። መዋለ ንዋይ የመሳባ አቅሟ ያደገ የመጣው ደብረ ብርሃን ከተማ አሁን ላይ የበርካታ ኢንዱስትሪዎች መገኛ ለመሆን በቅታለች። ሆኖም የኢንዱስትሪዎች የማምረት የዘርፉ ስምሪት ፍትሃዊነትን ማስጠበቅም ይጠይቃል። የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ብርሃን ገብረ ሕይወት በተለይም በቆዳና ሌጦ ዘርፍ የአካባቢውን ጥሬ ዕቃ እሴት ጨምሮ ማምረት የሚችሉ ባለሀብቶችን ለመሳብ ጥረት እየተደረገ ነው ብለዋል። በብረታበት ዘርፍ በጣም ከምንፈልገው በላይ ከ200 ምናምን ፕሮጀክቶች በላይ ያሉን፣ ኬሚካልና ኮንስትራክሽን ኦልሞስት ከ150 ፕሮጀክቶች በላይ ያሉን፣ በቴክስታይል እና ጋርመንት ከ160 በላይ ያሉን፣ በቆዳና ቆዳ ውጤቶች ላይ ግን 3 ብቻ ናቸው በሂደት ላይ ነው ያሉት ማለት ነው። ስለዚህ አሁን እዚህ አካባቢ የሚመጡ ባለሀብቶች ሁሉንም ዘርፎች ያካተተ መሆን መቻል አለበት። የሳሳብን ኢንዱስትሪ ብለን ስናይ ቆዳ ዘርፉ ላይ ነው። ስለዚህ ከቆዳ ታርጌት አድርገን
ፕሮሞት አድርገን ማምጣት መቻል አለብን። የውጭ ባለሀብቶችም በዚህ ዘርፍ ላይ የሚሰማሩ የሀገር ውስጥ ባለሀብቶችም በዚህ ዘርፍ ላይ ሊሰማሩ የሚችሉ ቢያንስ 5 ባለሀብቶች መመልመል መቻል አለብን ብለን መሬት ከ10 ሄክታር መሬት በላይ አዘጋጅተን አስቀምጠናል። ከተማ አስተዳደሩ አምራች ኢንዱስትሪዎች ተወዳዳሪ አዋጭና የውጭ ምንዛሬ በሚያስገኙ ዘርፎች ባለሀብቶች ተሳትፎ እንዲያደርጉ ይፈልጋልም ብለዋል አቶ ብርሃን። በቆዳና ሌጦ ምርት ላይ አምራች ኢንዱስትሪዎች ከክህሎትና ከቴክኖሎጂ አቅርቦት ጋር በተያያዘ ችግር እንዳይገጥማቸው በቅርቡ ካሉ የከፍተኛ ትምህርት ተቋማት ጋር በቅርበት እንደሚሰራም አቶ ብርሃን ተናግረዋል። ቆዳ ምርቶች በዋናነት በጣም ብዙ የተሰራበት አይደለም እንደ ከተማ። ጫማ፣ የቆዳ ጫማ ውጤቶች፣ የሌዘር ጃኬቶች፣ ቦርሳ፣ ቀበቶች እነዚህ አሉ። እነዚህ ትንሽ ይመስላሉ ግን በገበያ በዋጋ ስናያቸው በጣም ትልቅ ነውና ስለዚህ ይሄንን ሊተኩ የሚችል ምርት እዚህ አካባቢ ከማምረት አኳያ ከቀጣይ አኳያ መሬት ለይተን ባለሀብቶች ፕሮሞት አድርገን አሁን ብቻ ወደ ግንባታ ላይ የገቡ ወደ 3 ባለሀብቶች አሉ በዚህ ዘርፍ ማለት ነው። ስለዚህ ቀጣይ ምርት ሲጀምሩ እዚህ አካባቢ ያለውን ብቻ ሳይሆን በሁሉም በጎረቤት አካባቢዎችን ያሉትን የምርት ፍላጎት ሊያሟሉ የሚችሉበት እድል ይኖራል ብዬ አስባለሁ። ጤናማ የኢንዱስትሪዎች ምርታማነት እንዲኖርም ፋብሪካዎችም በኩታ ገጠም በመለየት እንደ የባህሪያቸው በአንድ ስፍራ ቦታ አዘጋጅቶ ወደ ስራ የማስገባት እንቅስቃሴው አሁን ላይ ትኩረት ተሰጥቶታልም ብለዋል። ቆዳ ዘርፎች እና ቴክስታይል ዘርፍ ለብቻው ማድረግ መቻል አለበት። ምክንያቱም ከኢንቫይሮንመንት አንጻር ማህበረሰቡን ከመጉዳት አንጻር አብሮ መሄድ አይደለም። በዚህ ዘርፍ የሚመጡ ባለሀብቶችን ለብቻው ማህበረሰቡ ሊረብሽ የማይችል ጎኑ ያለውን ኢንዱስትሪ ሊረብሽ በማይችል መንገድ ራሱን የቻለ ክላስተር አዘጋጅተንለት ወደዛ እንዲመጡ ነው የምናደርገው። ራሱን የቻለ ትሪትመንት ፕላንት ገንብተው ወደ ስራ እንዲገቡ የሚያማክሩ ኤክስቴንሽን የሚሰጡ ባለሙያዎች ስላሉ በዚህ መንገድ ክላስተር አካለን ዝግጁ የሆኑበት ሁኔታዎች አሉ። በተያያዘ ዜና በአገር አቀፍ ደረጃ የቆዳና ሌጦ ምርትን ለማሳደግ ጥራት ያለው የጥሬ ቆዳ አቅርቦት ላይ በትኩረት መሰራት እንዳለበት የኢትዮጵያ ቆዳ ኢንዱስትሪዎች ማህበር ጠይቋል። አገሪቱ ከዘርፉ በሚገባ መጠቀም እንድትችልም የቆዳ ልማት ስትራቴጂ ወጥቶ እየተተገበረ መሆኑን የኢትዮጵያ ቆዳና ቆዳ ውጤቶች ምርምርና ልማት ማዕከል አስታውቋል። ወንዲፍራ ዘውዴ ተጨማሪውን ይዟል። በኢትዮጵያ በአመት ከ40 ሚሊዮን በላይ የቆዳና ሌጦ ምርት ይኖራል ተብሎ ይታሰባል። ሆኖም ጥሬ ቆዳን ከምንጩ ሰብስቦ ማዕከላዊ ገበያ ለማስገባትና አምራች ኢንዱስትሪዎች ጋር በማድረስ ሂደት ባሉ ውስብስብ ችግሮች ሳቢያ ከፊል የሚሆነው የቆዳና ሌጦ ምርት እንደሚባክንም ይነገራል። ከዚህ ችግር ለመውጣት ሀገሪቱ ባላት ጸጋ ልክ ከዘርፉ እንድትጠቀም መደረግ ባለባቸው ጥረቶች ዙሪያ አማራ ሚዲያ ኮርፖሬሽን ከሁለት የሚመለከታቸው የዘርፉ ተቋማት የስራ ኃላፊዎች ማብራሪያ ጠይቋል። በኢትዮጵያ ቆዳና የቆዳ ውጤቶች ኢንዱስትሪ ምርምር ልማት ማዕከል ተወካይ ስራ አስኪያጅ አቶ መሐመድ ሁሴን በእርግጥም ዘርፉ ላይ ችግሮች መኖራቸው በሀብቱ ልክ ተጠቃሚነቱ እንዳያድግ ምክንያት ሆኗልም ይላሉ። እናም ማዕከሉ በቆዳና ሌጦ ዘርፍ የተሰማሩ ኢንዱስትሪዎችን በቅርበት በተለያዩ መንገዶች ድጋፍ እንደሚያደርግም ገልጸዋል። በተለይ ማዕከል ቴክኖሎጂን ሶልቭ በማድረግ ትልቅ ሚና አለው። ቴክኖሎጂ ድጋፍ መስጠት፣ ችግራቸውን በተለይ የፋብሪካዎች የኢንዱስትሪውን ችግሮቻቸውን መለየት፣ ችግሮቻቸውን ለይተን ደግሞ መፍትሄ ማስተላለቅ የብዙ ባለድርሻ አካላትን ኢንቮልቭመንት ይፈልጋሉ። ጉምሩክ ጋር የተያዙ፣ ከባንክ ጋር የተያዙ፣ ከመብራት ከኤሌክትሪክ ጋር የተያዙ ጉዳዮች ሊሆኑ ይችላሉ። በቅንጅት የፋብሪካዎችን ችግሮች እየለዩ መፍትሄ የመስጠት ጉዳይ ላይ አተኩረን እየሰራን ያለ ነው። በኢትዮጵያ ቆዳ ኢንዱስትሪዎች ማህበር ዋና ጸሐፊ አቶ ዳኛቸው አበበ በበኩላቸው አሁን ላይ ትልቅ ፈተና ሆኖ የቀጠለው የጥሬ ቆዳ ጥራት ችግር መሆኑንም ያነሳሉ። ምርቱ በጥራት ከቀረበ የተሻለ የውጭ ምንዛሬ ግኝት እንዲኖር ያስችላል ያሉት አቶ ዳኛቸው ከዚህ ባለፈም የአገር ውስጥ ምርቶችን በማበረታታት የገቢ ምርቶችን የመተካት ሂደት ላይም ብርቱ አዎንታዊ ተጽዕኖን ያሳድራልም ነው ያሉት። ግብይት ሰንሰለቱ ይልቅ በጥራቱ ላይ ያለው ችግር ነው አሁን ሴክተራችንን እየጎዳ ያለው። በተለይ በቁም እንስሳት ላይ እየደረሰ ያለው የጥራት ችግር ቆዳውን በመፍረት ሂደት ላይ ያለው ሂደቱን አልፎ ቆዳ ፋብሪካዎች ከደረሰ በኋላ ፕሮሰስ ተደርጎ ወደ አለቀለት ቆዳ ከተለወጡ በኋላ ነው ንጹህን ቆዳ ወደ የተበላሸው ቆዳ እኩል ኬሚካል ወስዶ እኩል የሰው ጉልበት ወስዶ እኩል ገንዘብ ወስዶ ፕሮሰስ ከተደረገ በኋላ በገበያ ላይ ያለው ድርሻ በችግር ያለበት ቆዳ ዝቅተኛ የሽያጭ ምጣኔ ስለሚያገኝ ያ ሴክተሩ በጣም እየጎዳ ነው።
بقودان نالیتو زرفیالو تقدارو توچن بملیت. مفتی مستت یچال زند یسرامت یکود علمات استراتیجی تزگایتو ودسرامگ باتون یگل زوتاتو محمد. بالدرشا اکالاتن لیتو بمینات چولک یمفتی ها کالن دونو یتسرامونون تناگروال. استراتیجی کگبات اکروز گره بقودان نالیتو تراتن نگرییت نتملکتا تقداروتان. کمیکال بزو چوکو چنینی نتوتنا کزیگر تایزو یفوریکس نا یورکین کپیتال اکرو یه گبات نتملکتا یالو تقداروتنا که تکنولوژی بکار تکنولوژی سکیل کسو کماشینری کمیکال ساتلوت گره የታዘዙ ከነገሮች ደግሞ ቴክኖሎጂካል ቻሌንጅስ ተብለ ተቀመጣሉ። የፋይናንስ አቅርቦት ተግዳሮት ያልናቸው ከውጭ ምንዛሬም እንደገናም ከወርኪንግ ካፒታል ጋር የተያዙ ከአካባቢ ጥበቃ ጋር ኢንቫይሮንመንታል ኮምፕላያንስ ጋር የተያዙ ተግዳሮቶች አሉ። አካባቢን እየበከል ካሁን መሸጥ ማስችልበት ሁኔታዎች ይችላሉ። በአሁን ወቅት በመርት ሂደት ላይ ያሉ የቆዳ ፋብሪካዎች ውስን መሆናቸውን የጠቀሱት አቶ ዳኛቸው በቀጣይ ዘርፉን ማበረታታት ተጨማሪ ባለሀብቶችን መሳብና ባለን የእንስሳት ሀብት ልክ ከምርቱ ተዋጽኦ መጠቀም እንድንችል አምራች ኢንዱስትሪዎችን በቅርበት መደገፍ ያስፈልጋልም ብለዋል። በርግቱ ከአፍሪካው ከፍተኛው የከብት ድርሻ እንዲሁም የበግና የፍየል የቁምሳ ድርሻ ያለናገርለን ግን ተንጃን ተባለ ተጠቃሚ እየሆንን አይደለም። ከዚያን ዛሬም ተጠቃሚነት ለማጎል በቁምሳት ያለው የጤንነት የቆዳ ውጤነት ችግር መቅረፍ፣ ሁለተኛ ደረጃ ደግሞ በብዙ ፋብሪካዎቻችን አሁን ወደ 35 በላይ ፋብሪካዎች አሉ። በእኛ ማህበር እንኳን የታቀፉ በኢትዮጵያ ቆዳ ሚኒስትሮች ማህበር ግን ስራ ላይ አክቲቭ እየሰሩ ያሉ ከስድስት እና ከሰባት አይበልጡም እና እነዚህ ፋብሪካዎችን ችግራቸው እንዲቀርቡ ተጋብሎ አብሮ መስራት ምርታቸውና ድርሻቸውን እንዲያሳድጉ ማድረግ ከሚመለከተው አካል ይጠብቃለን ማለት ነው። በቀጣይም ግብርና ሚኒስቴር፣ የንግድ ቀጠና የትስስር ሚኒስቴር እንዲሁም ኢንዱስትሪ ሚኒስቴር በጋራ መስራት የሚችሉበት አግባብ በቆዳ ልማት ስትራቴጂ በግልጽ መቀመጡን አቶ መሐመድ ገልጸዋል። ይህንን መሬት ለማስነካትና ከችግሮችም አኳያ ግዚያይና ጥልቅ ምላሾችን ለመስጠት በቁርጠኝነት መንቀሳቀስ አስፈላጊ መሆኑን ጠቁመዋል። ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።